ሰላም ሰላም፣ ውድ አድማጮቻችን እና እንዲሁም ተከታዮቻችን እንደምን አላችሁልን? እንደምን ቆያችሁ? ዛሬ ደግሞ ይዘንላችሁ የቀረብ ነው ማርን እንዴት ለአስምን በሽታና ለሳምባ ነቀርሳ በሽታ ወይም ሳምባ ነቀርሳ ቲቪ የምንለው በሽታ እንዴት ለፈውስነት እንጠቀምበታለን በሚል ነው። እንግዲህ እንደሚታወቀው በተለያየ ቪዲዮ ለቀንላቸዋል፣ ስለ ማር ጥቅም ይዘቱ የተለያየ ቪዲዮዎችን ለቀናል። ዛሬ ደግሞ እንግዲህ ማርን በመጠቀም እንዴት አስም በሽታ መከላከል ወይም ማከም እንችላለን የሚለው ነው። አስም የምንለው እንግዲህ የሳምባ በሽታ ነው፣ ወይም የመተንፈሻ አካል በሽታ ነው ማለት ነው። የብሮንካይ የሚባለው የመተንፈሻ አካል በሽታ ነው ማለት ነው። ሳምባ ነቀርሳ ወይም ቲቪም እሱ ራሱ የሳምባ በሽታ ነው ማለት ነው። ስለዚህ ያው ልዩነታቸው የሳምባ ነቀርሳ ከሰው ወደ ሰው የሚተላለፍ መሆኑ ነው። ስለዚህ ሁለቱ በሽታዎች በጣም አስከፊና በጣም በተለያየ ሰው የሚገኙ በሽታዎች ናቸው ማለት ነው። እነዚህን ዛሬ ማርን በመጠቀም እንግዲህ ከመደበኛው ተፈጥሮ ሕክምና ነው ይሄ ማለት እንግዲህ ከዘመናዊ ወደ ተፈጥሮ ይመጠናል ማለት ነው። እንግዲህ አድማጮቻችን በተለያየ መንገድ ለማገልገል ስለዚህ እንዴት ነው መከላከል የምንችለው ስንል እንግዲህ ማር እንደሚታወቀው ያው ከምግብነት ባለፈ ለመድኃኒትነትም እንግዲህ ይጠቅማል ማለት ነው። ስለዚህ እንግዲህ ለአስም በሽታ የሚለውን መጀመሪያ ማየት እንችላለን። እንግዲህ ለአስም በሽታ ማር ስንጠቀም አንድ ስኒ ማር እናዘጋጃለን። ከዛም ኦክስሜል እና የበረሃ ሽንኩርት ኮምጣጤ ከእያንዳንዱ አንዳንድ ማንኪያ እናዘጋጃለን ማለት ነው። ማር አንድ ማንኪያ፣ ኦክስሜል አንድ ማንኪያ፣ የበረሃ ሽንኩርት አንድ ማንኪያ፣ ቆምጣጤ አንድ ማንኪያ እናዘጋጅና ውሃ በያዘ እቃ ውስጥ ጨምሮ ሲሟሙ በየቀኑ በባዶ ሆድ መጠጣት ነው ማለት ነው። ስለዚህ ሶስቱንም በአንድ እቃ ውሃ ላይ እንጨምራቸዋለን ማለት ነው። ከውሃው ውስጥ አንድ ማንኪያ ቆምጣጤ፣ አንድ ማንኪያ የበረሃ ሽንኩርት፣ አንድ ማንኪያ ኦክስሜል፣ አንድ ማንኪያ ደግሞ ማር በመጠቀም በአንድ እቃ ውስጥ እንበጠብጣቸውና ያን እንግዲህ በየቀኑ በባዶ ሆድ መጠጣት ያስፈልጋል ማለት ነው። ስለዚህ በሽታው እስኪለቀን ድረስ በየቀኑ በባዶ ሆዳችን እነዚህን ውህዶች ማርና ሌሎች የተቀላቀሉበትን መጠጥ በየጊዜው እንጠጣለን ማለት ነው። ይሄ እንግዲህ አስምን የምንከላከልበት ወይም የምናክምበት መንገድ ነው ማለት ነው። ሌላው ለሳምባ ነቀርሳ ነው። እንግዲህ ሳምባ ነቀርሳ ወይም ቲቪ ብለን የምንጠራው ማይኮባክትሪየም ቱበርክሎሲስ በሚባል ንጥረ ነገር ነው የሚመጣው። በሌሎችም አጋላጮች አሉ ማለት ነው። ይህ በሽታ እንግዲህ በጣም ለ6 ወር ለሁለትና ለ4 ወር በተለያየ ፌዝ ለ6 ወር እንግዲህ የሚሰጥ ሕክምና ነው። እንግዲህ ስለ ሳምባ ነቀርሳ ወይም ቲቪ በዘመናዊ ሕክምና የሰራሁትን ቪዲዮ ማየት ትችላላችሁ ማለት ነው። ስለዚህ ለ6 ወር የሚታከም በሽታ ነው። በጣም ከባድ የሆነ ትሪትመንት ወይም ሕክምና የሚያስፈልገው ነው። ስለዚህ በማር ከዳነ እንግዲህ ትልቅ ለውጥ ነው ማለት ነው። ስለዚህ ለሳምባ ነቀርሳ ወይም ቲቪ የምንለውን እንግዲህ የጽጌረዳ መጠጥ በሱ ልክ ማር ጨምሮ ጧትና ማታ መጠጣትና የማርና የወይራ ዘይት ቅይጥ በሆነ ቅባት ማሸት ያስፈልጋል። ለአንገትና ደረት አካባቢ ከመኝታ በፊት መቀባት ያስፈልጋል ማለት ነው። ስለዚህ የጽጌረዳ መጠጥ ወይም ማር አሁን ማርና የጽጌረዳ መጠጡና ማሩን በእኩል መጠን እናቀላቅላቸዋለን ማለት ነው። ስለዚህ ጧትና ማታ እንጠጣለን ማለት ነው። ያን ቅልቅሉን የጽጌረዳ መጠጥና ማር ነው። ሁለተኛው ደግሞ የማርና የወይራ ዘይት ቅይጥ፣ አሁንም ማርና ወይራ ዘይትን ከቀላቀልን በኋላ ይሄኛውን ግን ለመታሸት ነው ማለት ነው። አንገት አካባቢ፣ ደረት አካባቢ ያው ብዙ ጊዜ አንገትና ደረት አካባቢ ስለሆነ በሽታው የሚያጠቃው ሳምባም ያው ደረት ውስጥ ስለምትገኝ ስለዚህ ያን አካባቢ ከመኝታ በፊት ማሸት ያስፈልጋል ማለት ነው። ስለዚህ ጽጌረዳ መጠጡን ከማር ጋር የተቀላቀለው መጠጣት በየጧጧት፣ እንዲሁም የወይራ ዘይቱና ማሩን ደግሞ አንገትና ደረት አካባቢ መቀባት ያስፈልጋል ማለት ነው። እስኪሻለን ድረስ ይሄን እያደረግን መቀጠል ነው በየቀኑ ማለት ነው። ስለዚህ ፈውስ ይኖራል አንድ ቀን ማለት ነው። ይህን እያደረግን በቀጠልን ቁጥር ማለት ነው። ስለዚህ ውድ አድማጮቻችን እንግዲህ ማርን እንዴት ለሳምባና ለሳምባ ነቀርሳ ወይም ቲቪና ለአስም ወይም አስማ ለምንጠራው እንዴት መፈወስ እንችላለን የሚለው ዝግጅታችን ይሄን ይመስላል ማለት ነው። ወደፊት በምንሰራቸው ቪዲዮዎች ለእናንተ ሞለታ የሰው ተደራሽ እንዲሆንና ስርጭቱ ወይም መረጃው በሰራ ቀላሉ እንዲደርስ ላይክ፣ ሼር፣ ኮመንት፣ ሰብስክራይብ ማድረጋችሁን አትርሱ። በእውነቱ ሰብስክራይብ በማድረግ የዚህ ቻናል አባል ሆኖ ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን፣ ደህና ሁኑልን እያልን እዚሁ እንሰናበታችኋለን።